የሰሜን ወሎ ዞን ከትግራይና ከአፋር ክልሎች በቅርበት ይዋሰናል። በዞኑ ጉባላፍቶ፣ ሀብሩና በራያ ቆቦ አካባቢ በከፍተኛ ደረጃ በመስኖ የመልማት አቅም አለው። ከዚህ ባለፈም በላስታና አይና ቡግና አካባቢ ከፍተኛ የማር ምርት እንዳለ ይታወቃል። የላሊበላ ውቅር አብያተ ክርስቲያናትን ጨምሮ አቦሀይ ጋራና ሌሎችም ጥንታዊና ታሪካዊ ቅርሶች ባለቤት ነው። ክቡራን ተመልካቾቻችን በዛሬው አሚኮ ወቅታዊ መሰናዷችን በሰሜን ወሎ ዞን ያሉ ጸጋዎችና የመልማት አቅማቸው ምን ይመስላል ስንል ከሰሜን ወሎ ዞን ዋና አስተዳዳሪ አቶ አራጌ መር ጋር ቆይታ የምናደርግ ይሆናል። ታዲያ እናንተም እስከ ፕሮግራማችን ፍጻሜ እንድትከታተሉን በአክብሮት እንጋብዛለን። የፕሮግራሙና አዘጋጅና አቅራቢ ተስፋውን ተምር ነኝ። በድጋሚ መልካም ቆይታ። አቶ አራጌ መር፣ የዛሬው ወቅታዊ መሰናዷችን እንግዳ ስለሆኑ በቅድሚያ እናመሰግናለን። እኔም አመሰግናለሁ ተስፋ። ጥሩ፣ ወደ መጀመሪያው ጥያቄ እንምጣና እንግዲህ የሰሜን ወሎ ዞን በሰሜኑ ጦርነት ከፍተኛ ውድመትና ጉዳት እንደደረሰበት እናስታውሳለን። ከዚህ አኳያ እነዚህ የደረሰውን ውድመት መልሶ በመገንባት ሂደት እየተሰሩ ያሉ ስራዎች ምን ይመስላሉ ከሚለው ጥያቄ ውይይታችንን እንጀምራለን። እሺ፣ አመሰግናለሁ። አጠቃላይ በዞናችን ወደ 2.1 ሚሊዮን በላይ የሚገመት ህዝብ የሚኖርበት ትልቅ ዞን ነው። የዞናችን የአየር ንብረት ስንመለከት በደጋ ወይና ደጋና ቆላማ የአየር ንብረት የተከፋፈለ ሲሆን የህብረተሰቡ የኑሮ ሁኔታ ወይም ደግሞ የኑሮ መሰረት በነዚህ በሰብል በማምረት በእንስሳት ሀብት ልማት በንግድና በቱሪዝም ዘርፉ በተለያዩ የገቢ ማስገኛ አማራጮች እየተዳደረ የሚገኝ ዞን ነው። እንግዲህ ይህን ዞን በተለይም ደግሞ ባለፈው በሰሜኑ ጦርነት ወይም ደግሞ በህወሓት ወረራ ጊዜ በደረሰበት ከፍተኛ የሆነ ውድመትና ዘረፋ ምክንያት የባሰ በየዓመቱ በተደጋጋሚ እየተከሰተ ከሚገኘው ድርቅ ጋር ተደማምሮበት ለከፍተኛ አደጋና ችግር የተጋለጠ ዞን ነው። ይህንን ታሳቢ በማድረግ ከክልል ጀምሮ እስከ ዞንና ወረዳ ከተማ አስተዳደሮቻችን ያለውን አጠቃላይ በጦርነቱ ወቅት የነበሩ ውድመቶችና ጥፋቶችን ጥናት ተደርጎ ይህን ጥናት በእቅድ አካቶ የመልሶ ግንባታና ማቋቋም ስራ በክልሉ በኩል በስፋት ታቅዶና ታስቦ ተግባራዊ በማድረግ ላይ የምንገኝበት ሁኔታ ነው የነበረው። በዚህ መሰረት ያው ከፍተኛ የሆኑ የማህበራዊ ተቋማት ተዘርፈዋል፣ ወድመዋል። የቢሮ መገልገያ ቁሳቁሶችና ቢሮዎች ወድመዋል። የመንገድ መሰረተ ልማት፣ የውሃ መሰረተ ልማት፣ የመብራት፣ የቴሌ፣ በአጠቃላይ የቱሪዝም ሴክተሩና የኢንቨስትመንት አማራጮችና ኢንቨስትመንቶችንም ጨምሮ ከፍተኛ ውድመትና ኪሳራ ያጋጠመበት ሁኔታ ነው የነበረው። እንግዲህ እነዚህም በሙሉ ተካተው መልሶ ለማቋቋም የእቅድ ታቅዶ ነው ወደ ስራ ተገብቶ የነበረው ማለት ይቻላል። ይህ በእንዲህ እንዳለ በድጋሚ ደግሞ በዚህ በቅርብ ጊዜ ጀምሮ በክልላችን በተከሰተው የእርስ በርስ ግጭትና አለመግባባት በዞናችን ቀላል የማይባል የህይወት መስዋዕትነት፣ የንብረት ውድመት፣ የሰዎች ከቦታ ቦታ የመንቀሳቀስና አጠቃላይ የሰዎች ሰብአዊና ዲሞክራሲያዊ መብቶችን ጭምር ጉዳትና አደጋ ማድረስ የቻለበት ሁኔታ ነው ያለው። ይህ ብቻ ሳይሆን በንግድና በኢኮኖሚ ዘርፉም በስራ እድል አማራጭ፣ በትምህርት፣ በጤና እና በአጠቃላይ በግብርና ስራዎቻችንና በትምህርትና በጤና ማህበራዊ አገልግሎት ስራዎቻችንም ከፍተኛ የሆነ መስተጓጎል እና ችግር አጋጥሞን የቆየንበት ሁኔታ ተፈጥሯል። እንግዲህ ይህንን ችግር ለመቋቋምና ለመቀልበስ ከፌዴራል ጀምሮ በክልልና በዞን እንዲሁም በወረዳና ከተማ አስተዳደሮቻችን ደረጃ በአስቸኳይ ጊዜ አዋጁ ስር ሆነን በኮማንድ ፖስት እየተዳደር እንገኛለን። ይህን ተፈጥሮ የነበረው የጸጥታና አለመረጋጋትን ችግር ህግ በማስከበር በሰላማዊ አማራጭና ከህዝቡ ጋር በቅርበት በመወያየት አሁን አንጻራዊ የሆነ ሰላምና መረጋጋት ተፈጥሯል። እንግዲህ ይህንን አንጻራዊ ሰላምና መረጋጋት የተፈጠረውን እንደምቹና ጥሩ አጋጣሚ በመቁጠር ደግሞ በዚህ ዓመት እንፈጽማቸዋለን ብለን ያቀድናቸውን የልማት እና የመልካም አስተዳደር ስራዎችን በማከናወን እንገኛለን ማለት ነው። በጦርነቱ ጉዳት የደረሰባቸውን የማህበራዊ ተቋማትን፣ ትምህርት ቤቶችን ለመገንባት ለመከላከያ ለምሳሌ ግዳን አካባቢ በከፍተኛ ወጪ ግንባታ እየተገነባ የሚገኝ ትምህርት ቤት አለ። በራያ ቆቦ አካባቢ ወርቄ በሚባለው ቀበሌም እንደዚሁ
ከፍተኛ የክልል አመራሮቻችንና ፕሬዝዳንቱን ጭምር በተገኙበት የመሰረተ ድንጋይ ተጥሎ በሷም መካይነት ግንባታ የተሰራ የሚገኝበት ሁኔታ ነው ያለው። እንግዲህ እነዚህን ጀምረን ሌሎችም የመንገድ የፈረሱ መንገዶችን ጥገና እና ሌሎችም መሰረተ ልማቶችን ጥገና ለማድረግ ታቅዶ ወደ ስራ እየተገባ ባለበት ሁኔታ ስለሆነ የክልል ግጭትና አለመረጋጋት የተከሰተው ቀሪዎቹ በተያዘላቸው ጊዜ ገደብ ግንባታቸው የሚቀጥልበት ሁኔታ ይፈጠራል የሚል ሐሳብ ነው ያለኝ። የሰሜን ወሎ ዞን ያሉት በኢንቨስትመንትና በሌሎችም ዘርፎች ያለው ምቃብት ምንድነው? ሰሜን ወሎ ዞን ከኢንቨስትመንት አኳያ ያሉን አማራጮች በርከት ያሉ ናቸው ብሎ መውሰድ ይቻላል። እንግዲህ በክልል ደረጃ የኢንዱስትሪ ልማት ተብለው በሁለት ቀጠና ነው ዞኖች ወረዳዎቻችንን ለማደራጀትና ለመክፍል ጥረት የተደረገው። የምስራቅ አማራ ዞን የሚባሉት የሀብሩን ቆላማ አካባቢዎችና የራያ ቆቦን በማካተት የምስራቅ አማራ ዞን ኩባላፍቶን ጀምሮ በዚህ ላይ የኢንዱስትሪ አማራጮች ተለይተው ለማልማት ጥረት እየተደረገ ያለበት ሁኔታ ነው ያለው። ሌላኛው ላስታን፣ ላሊበላንና መቄትን እና አጠቃላይ ደጋማውን አካባቢ በማካተት የተከዜ ተፋሰስ የሚል ሌላ የኢንዱስትሪ ልማት ቀጠና በክልል ደረጃ ተደራጅቶ እሱን ለማልማት ሰፊ ስራ እየተሰራ ያለበት ሁኔታ ነው ያለው። እንደ ዞናችን የኢንቨስትመንት አማራጮችን በስድስት አማራጮች ነው ከፍለን በቅደም ተከተል ለማልማት እየተዘጋጀን ያለ ነው። ከዚህ አኳያ ቁጥር 1 የግብርና ልማት ነው። በሁለተኛ ደረጃ የማዕድን ልማትና ማኑፋክቸሪንግን በሶስተኛ ደረጃ የግብርና ምርት የማቀነባበር የሆቴል ቱሪዝምና ሳይንስና ቴክኖሎጂን ዘርፍ በማካተት በስድስት አማራጮች ዞናችንን በኢንቨስትመንቱ ተጠቃሚ ለማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው። ከዚህ አኳያ እስካሁን ወደ 1320 የሚደርሱ የኢንቨስትመንት ተመዝግበዋል። ከዚህ ኢንቨስትመንት ወደ 16.2 ቢሊዮን የሚጠጋ ካፒታል ነው ለሞቢላይዝ ለማድረግ የታሰበውና በዚህም ወደ 184 ሺህ አካባቢ ዜጎች የስራ እድል ይፈጥራሉ ተብሎ ይታሰባል። ከነዚህ ውስጥ እስካሁን ወደ 385 የሚደርሱ ኢንቨስትመንት ወደ ስራ የተገባበት ሁኔታ ነው ያለው። በአምራችን ዘርፉ፣ በሆቴል ዘርፍ፣ በግብርናና ፍራፍሬ፣ በንግድ፣ በማህበራዊና ኮንስትራክሽን ዘርፍ እነዚህ 385 የሚደርሱ ኢንቨስትመንቶች ወደ ስራ የገቡበት ሁኔታ እንዳለ ነው የሚያሳየን። ዞኑ በመስኖ የመልማት የተለያዩ አማራጮች እንዳሉት ይታወቃል። ለአብነትም ቆቦ ጊራናና የሀብሮ ወረዳዎችን ጨምሮ ሌሎችም አካባቢዎች እንዳሉ ነውና፣ ነገር ግን እነዚህ አካባቢዎች ላይ የመስኖ ልማቱ በአግባቡ እየተከናወነ አይደለምና እንዴው የዚህ ምክንያቱ ምንድነው? በዚህ በምስራቅ አማራ ተፋሰስ በኩል ከፍተኛ የሆነ ፖቴንሻል ያለው የመስኖ ልማት አቅም ነው። በዞናችን ወደ 20000 ሄክታር የሚደርስ በመስኖ የሚለማ መሬት አለ። ይሄንን በእኛ በዞን ግብርና አቅም በባለፈው አመት በበጋ መስኖ ወደ 14 ሺህ ሄክታር በማልማት ህብረተሰቡ ተጠቃሚ መሆን የተቻለበት ሁኔታ የተፈጠረበት፣ በዚህም ወደ 420 ሺህ በላይ ኩንታል ማምረት የተቻለበት ሁኔታ ተፈጥሮ በዚህ አመትም በተጨማሪነት ልምዱ ተቀምሮና የተሻለ ገቢና ጥቅም በማግኘቱ አርሶ አደሩ እስካሁን ወደ 4 ሺህ አካባቢ ሄክታር የሚደርስ በቆላ መስኖ ስንዴ የማልማት ስራ ተጀምሯል። እሱ ተጠናክሮ የሚቀጥል እንደሚሆን ይገመታል። ከዚህ ጋር በተያያዘ በቆቦ ጊራና ሸለቆ በኩል የጊራናን እና የራያ ቆቦን ሰፊ የሆነ ሄክታር የማልማት አቅምና ፕሮጀክት ተነድፎ ወደ ስራ መገባቱ ይታወቃል። ከእሱ ጋር በተያያዘ እስካሁን በጊራና በኩል እና በራያ ቆቦ አካባቢ የጥልቅ ውሃ ጉድጓድ የከርሰ ምድር ውሃ ተቆፍረው እነሱን ወደ ስራ ለማስገባት የኃይል አቅርቦት እና ሌሎች የመሰረተ ልማት ዝርጋታ ችግሮች ባለመፈታታቸው በሙሉ አቅም ወደ ልማት መግባት ያልተቻለበት ሁኔታ ተፈጥሮ ቆይቷል። ይህ ብቻ አይደለም፣ በወረራው ደግሞ በቆቦ ጊራና ፕሮጀክት ላይ ከፍተኛ የሆነ ውድመትና ኪሳራ በክሬን እና ሌሎች ትልልቅ ማሽነሪዎች እንደዚሁም ደግሞ በመሰረተ ልማቱ ዙሪያ ላይ ከፍተኛ የሆነ ውድመት እና ኪሳራ በማጋጠሙ ከሱ ችግር ተነስቶ በቅርቡ
በክልል መስኖና ቆላማ አካባቢዎች ቢሮ ከፌደራል መስኖና ቆላማ አካባቢዎች ሚኒስትር ጋር በመነጋገር እጥረቶች ወይም ደግሞ ፕሮጀክቱን በሙሉ አቅም ወደ ስራ ለማስገባት ሰፊ ጥናት ተጠንቶ ጉድለቶችን ክፍተቶችን ለመሙላት ስራ እየተሰራ ያለበት ሁኔታ ነው ያለው። እስካሁን ፕሮጀክቱ እንግዲህ የኃይል አቅርቦቱም ሌሎች የማኔጅመንትም እና የውስጥ አሰራር ችግሮች ጋር ታይዞ እና በጦርነቱ ከደረሱ ውድመቶች ጋር ታይዞ በሙሉ አቅም ወደ ስራ ገብቷል ማለት አይቻለም። በሰሜን ወሎ ዞን እንግዲህ የመሰረተ ልማት ችግሮች ይስተዋላሉ። እየተሰሩ ያሉ የመሰረተ ልማት ስራዎች እንዳሉ ሆኖ ጎን ለጎን ግን ከአንዳንድ የመንገድ መሰረተ ልማት ግንባታዎች ጋርም የጥራት መጓደል ይስተዋላልና በተለይም እንዳብነትም ብናነሳ ከጋሸና ወልዲያ በጥራትም በመጓደሉ ምክንያት ማህበረሰቡ በተደጋጋሚ ጥያቄዎችን ሲያነሳ እናስተውላለንና እንዲሁ የዚህን ዞን የመንገድ እና የሌሎች መሰረተ ልማቶችን ተደራሽነት ለማስፋት ምንድነው እየሰራችሁ ያላችሁት? እንደተባለው የመንገድ መሰረተ ልማት ለዞናችን ወሳኝ ሚና ነው የሚጫወተው። በተለይም ደግሞ ከዚህ ከግብርና ምርትና ምርታማነትንም ከማሻሻል የጤናና ሌሎች የትምህርት የማህበራዊ አገልግሎቶችንና የህብረተሰቡ መስተጋብር የበለጠ ለማስተራሳሰር ቀልጣፋና ፈጣን የሆነ የገበያ ልውውጥ ለማድረግም ጭምር ከፍተኛ ሚና አለው ተብሎ ይወሰዳል። ከዚህ አኳያ የመንገድ ሽፋን ወይም ተደራሽነታችንን በዞናችን ለማስፋፋት ሽፋኑ ወደ 78% አድርሰናል። ይህ ማለት ያንዳንዱ ቀበሌ ከወረዳ ዋና ከተማ እንዲተሳሰሩ ከማድረግ አኳያ ሰፊ ስራዎች ተሰርተዋል። በተለይ ቀደም ብሎ በዩራፕ የሚባለው ፕሮግራም እና ከዛ በኋላም ህብረተሰቡ በራሱ ገንዘብ በማዋጣት እየተደራጀ በመደበኛ የልማት በጀትም ጭምር ከወረዳ በሚሰበሰብ ገቢ መንገድ በራሱ ህብረተሰቡ በመንግስትም ትብብርና ቅንጅት እየተሰሩ የመጡ በመሆናቸው 78% የሚደርሱት ቀበሌዎቻችን በመንገድ የተሳሰሩ ናቸው ተብሎ ይወሰዳል። ቀሪ 64 ቀበሌዎች ግን አሁንም መንገድ አልተሳሰሩ ከወረዳ ጋር የተሳሰሩበት አግባብ እንደሌለ ይታወቃል። እንግዲህ እነዚህን ቀሪ ቀበሌዎችና ነባር መንገዶችንም በተሻለ አገልግሎት እንዲሰጡ ከማድረግ አኳያ በራሳችን በወረዳና በዞን አቅም እንዲሁም በክልልና በፌደራል መንግስት በኩል የሚሰሩት መንገዶች ተለይተው ታቅደው ወደ ስራ እየተገባ የሚገኝበት ሁኔታ ነው ያለው። በዚህ አመት ብቻ በወረዳ ደረጃ በራሳችን አቅም ወደ 45.9 ሚሊዮን ብር ወይም ደግሞ ሀብት የማሰባሰብ ስራ እንሰራለን ብለን አቅደን እስካሁን ወደ 29 ሚሊዮን ብር አካባቢ ማለት ብር ሳይሆን ሀብትም ጭምር በማሰባሰብ ወደ ስራ ለመግባት ቅድ ተይዞ እሱን ተግባራዊ በማድረግ ላይ እንገኛለን። በክልላችን የሚሰሩ 7 ፕሮጀክት አሉ። በክልል መንግስት በኩል በክልል ገጠር መንገድ በኩል ይሰራሉ ተብሎ ታቅደው የነበሩ ፕሮጀክቶች 7 ናቸው። ከነዚህ ውስጥ እስካሁን 3 ፕሮጀክቶች ስራ ጀምረው እየተከናወኑ ነው ያሉት። ቦታዎቹም ያው ከፍላቂት ሰርኮ፣ ሁለተኛው ከአፍሪኬር ቃሊም ሮቢት እና 3ኛው ከኩረታ ፀሐይ መውጫ ደላንታ ያለው መንገድ አሁን ኦልሬዲ ስራ ውስጥ ናቸው ያሉት ብሎ መውሰድ ይቻላል። ስለዚህ የክልል መንግስቱም ስራ አላቆመም፣ እነዚህ እየሰራ የሚገኝበት ሁኔታ ነው ያለው። ያልተጀመሩ እንግዲህ ወደ 4 ፕሮጀክቶች አሉን። እነሱ በሰላምና በተለያዩ ችግሮች ሊሆን እንደሚችል ታሳቢ ተደርጎ እነዚህን ቀሪ ያልጀመሩትን መንገዶች ለማስጀመር እየተነጋገርን የምንገኝበት ሁኔታ ነው ያለው። ሌላኛው በፌዴራል በኩል የሚሰሩ መንገዶች ናቸው። በዞናችን የአስፋልት መንገድ በፌዴራል የሚሰሩ 7 ፕሮጀክቶች ናቸው የነበሩት። ከነዚህ ፕሮጀክት ውስጥ እስካሁን ተጀምረው እየተሰሩ ያሉት 2 የአስፋልት ፕሮጀክቶች ናቸው። እነሱም ከላሊበላ ሙጃና ከጨጎማ ጋሸና ያሉት ፕሮጀክቶች በፌዴራል በኩል እየተሰሩ የሚገኙበት ሁኔታ ነው ያሉት። ቀሪዎቹ 3 የመንገድ ፕሮጀክቶች ገና ያልተጀመሩበት ሁኔታ ነው ያለው። እነዚህን እንግዲህ የተደጋጋሚ የሆነ ችግር እያጋጠመን ያለው በጦርነቱም በተለያዩ ሁኔታዎች እየተጓተቱ ካሁን የደረሱ ችግሮች ናቸው፣ የህዝብን ጥያቄ ናቸው። ከክልልና ከፌዴራል ጋር በመነጋገር ፈጥነው እንዲሰሩልን ጥያቄውን አቅርበናል። በቅርቡም በክልል መንግስት በኩልም ስለ መንገድ ፕሮጀክቶች ግምገማና ውይይት ተደርጓል። በዛ ውስጥም
ከተለዩት ችግሮች አንጻር በዞናችን የሚገኙት የጋሸና ላሊበላ የመንገድ ፕሮጀክት የተንታ ኩርባ የመንገድ ፕሮጀክትና ከወልዲያ ፍላቂት ያለው የመንገድ ፕሮጀክቶች ናቸው ተስተዋግሏል ወቅታቸውም እየተሰሩ አይደለም ከፍተኛ የሆነ የህዝብ ምሬትም ያለባቸው ናቸውና ይሄ እንግዲህ ከመልከተው ጋር የተነጋገር ነው ወደፊት የክልልና የፌደራል መንግስት ወደ ስራ ያስገባል ብለን የጉጉት እየተጠባበቅን ያለንበት ሁኔታ ነው የሚገኘው ክብራን ተመልካቾቻችን የዛሬው ወቅታዊ መሰናዶአችን ወደናንተ መድረሱን እንደቀጠለ ነው ረሰ ጉዳያችን ደግሞ በሰሜን ወሎ ዞን ያሉ ጸጋዎችና የመልማት አቅማቸው ምን ይመስላል ስንል ከዞኑ ዋና አስተዳዳሪ አቶ አራጌ መርጋር ነው ቆይታ ያደረግን ያለነው እንግዲህ ሌሎች ሐሳቦችንም ያነሳን ቆይታ የምናደርግ ይሆናል የመልካም አስተዳደር ችግሮች በዞኑ እንዴት እየተፈቱ ነው የኑሮ ውድነቱን ለማረጋጋት ምን እየተሰራ ነው ስንል አሁንም ከዋና አስተዳዳሪው ጋር ቆይታችን ይቀጥላል እናንተም ከኛ ጋር ሁኑ የአግልግሎት አስተዳደር ችግሮችን ማህበረሰባችን በተለያዩ መድረኮች ለእናንተም ሲናገር አስተውለናል እኛም ዘገባዎችን አድርሰናልና በተለይም ደግሞ ለብነት ስር የሰደደ ችግር ሆኗል የማህበረሰቡን ህይወት ፈታኝ አድርጎታልና እንዲሁ በርሶ ሐላፊነት ይህንን ችግር ለመቅረፍ ምንድነው ያቀዱት? ህብረተሰባችን ወደ ምሬትና ችግር ውስጥ ያስገባው አንዱና ትልቁ ችግር በውስጣችን ያሉ ከመንግስት የሚተበቁ አገልግሎቶች ፈጣን ያለ መሆን ለብነት ህገወጥነትና ኢፍታህነት በመንገዱ ምክንያት እነዚህ የመልካም አስተዳደር ችግሮች ሆነው እስካሁን ለተለያየ ብጥብጥና ችግርም ያጋለጡን እና አባባሽ ምክንያቶች እንደሆኑ ይታወቃል። ሌላኛው እንግዲህ ከመልካም አስተዳደር ችግር አኳያ በስፋት ህብረተሰቡን ያማረረ የሚገኘው ምንድነው? ከዚህ ከአገልግሎት አሰጣጥ ችግሩ ጋር በተያያዘ ህገወጥነት፣ ሙስና፣ ብልሹ አሰራርና ሌብነት ናቸው። እንግዲህ ዞናችን ብሎም ክልላችን በባለፉት ከለውጥ ማግስት ጀምሮ የነበሩ ሰፊ ቅዶች አሉ። እነዚህ ሰፊ ቅዶች አቅደን ወደ ስራ በመግባት በመካከል በተፈጠረው የጦርነት የሰሜን ጦርነትና አሁን በቅርቡ በክልላችን በተፈጠሩ አለመረጋጋቶች ጋር ተያይዘው ወደ ብልሹ አሰራር እንዲያቆጠቁጥ በባሰ ሁኔታ ተባብሶ እንዲሄድ ምቹ ሁኔታና እድል አጋጥሞ የቆየበት ሁኔታ ነው ያለው። በዚህ መሰረት እያንዳንዱን አገልግሎት በኮሚሽን ስለት ጭምርም ከህብረተሰቡ ገንዘብ የሚጠየቅበት በቀረቤታ በዘመድ አዝማድ እና በጓደኝነት ስራ የሚሰራበትና አገልግሎት የሚሳለጥበት ሁኔታ ተፈጥሯል። በከተማ አገልግሎት በተለይ በከተማ አገልግሎት ማዘጋጃ ቤት አካባቢ እና በመሬት መምሪያና በመሬት ጽፈት ቤት አካባቢ በከተማ መሬትም በገጠር መሬትም ዙሪያ ላይ በፍትህ ስርዓቱ ውስጥ ያሉ ብልሹ አሰራሮች እንዳሉ በስፋት የተስተዋለበት ሁኔታ ነው ያለው። እንግዲህ እነዚህን ችግሮች ለማስተካከል ወይም ደግሞ እነዚህን ችግሮች ለመታገል ከፌደራል ጀምሮ የጸረ ሙስና ኮሚቴ ተቋቁሞ እቅዳቅዶ ወደ ስራ እንዲገባ ተደርጓል። በዚህም የዞናችን የጸረ ሙስና ኮሚቴ ተቋቁሟል። እቅዳለው ስራዎችን እየሰራ ነው ያለው። ከዚህ አቋያ መረጃ የማሰባሰብ ስራዎች ተሰባስበዋል። እነሱን የመመርመርና የማጣራት ሂደት ላይ ነው የተደረሰው። አልፎ አሁን በመርሳ ከተማ፣ በቆቦ ከተማ፣ በፍላቂት ከተማ ከመሬት ጋር በተያያዙ ያሉ ጥቆማዎች ደርሰው እነሱ እንዲጣሩ የዞን ፍትህ ስርዓቱ ጭምር ከጸረ ሙስና ኮሚቴው ጋር ተቀናጅቶና ተደራጅቶ መረጃዎችን የማጣራት ስራ እየተሰራ ያለበት ሁኔታ ነው ያለው። እነዚህ ለመጀመሪያ የጀመርናቸው ናቸው። በሌሎች ከተማና አስተዳደሮችና ወረዳ አካባቢዎችም እና ቀበሌዎችም ይህን ስራ አጠናክረን መረጃዎችን የማጣራት ጋር ተጠያቂ እንዲሆኑ የማድረግም ስራ እየሰራን እንገኛለን። እንግዲህ ገበያ ግርግር ለቀጣፊ መቻን አይነት ነገር ስለሆነ አሁን ያለንበትን መንግስት ያለመረጋጋትና በተለይ ሰላምና ከማስከበር ጋር ተያይዞ በነበረው የትኩረት ሁኔታ ስላለ በዚህኛው በኩል ደግሞ አላግባብ ተጠቃሚነትና ስግብግብነት ህብረተሰቡን ያማረረ ያለበት ሁኔታ እንደሆነ ትክክል ነው። ሰፊ ትግልና
መቆራረጥ የሚጠይቅ ነገር ስለሆነ እሱን በጀመርነው አግባብ አጠናክረን እንቀጥላለን ብለን እናስባለን። ያው የኑሮ ውድነቱ ዓለም አቀፋዊ ይዘቱም እንዳለ የሰላምና ጸጥታም ከዚያው ጋር ተደማምሮ ችግሮችን እንዳስከተለ ይታወቃልና ነገር ግን አንዳንድ ህገወጥና ስግብግብ ነጋዴዎች አሉ። ያላግባብ መሰረታዊ የፍጆታ እቃዎች ላይ ዋጋ የሚጨምሩና እነዚህን እንዴት ነው የምትቆጣጠሯቸው? እንደተባለው የኑሮ ውድነቱን ከሚያባብሱት ዋና ነገሮች የምርት መቀነስ ሳይሆን እና የሰላሙ ብቻም ሳይሆን ምንም አይነት ወጪ እና ደግሞ ተጨማሪ ቫልዩ አድ ሳያደርጉ ተጨማሪ ሴትን ሳይጨምሩ በተፈጠረው የሰላም እና ለመረጋጋትን ምክንያት በማድረግና በተለመደ ሁኔታ ያላግባብ በመስገብገብ ምርትን ያላግባብ የሚከዝኑ ዋጋን በከፍተኛ ሁኔታ የሚጨምሩ ነጋዴዎች አሉ። እነዚህን ነጋዴዎች ለይቶ በንግድ አዋጅና ህጉ መሰረት ተጠያቂ እንዲሆኑ የኢንስፔክሽንና ሬጉሌሽን ስራ ተጠናክሮ እንዲሰራ እየተደረገ ያለበት ሁኔታ ነው ያለው። በዚህ ላይ በርካታ አሁን በቁጥር ለመግለጽ ሊያስቸግር ቢችልም እንደ አሰራር ግን በዚህ አሰራርና መመሪያ መሰረት ተጠያቂ እንዲሆኑ እርምጃ እንዲወሰድ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለውና በጣም ትክክል ነው። ይሄ ነው ሁለተኛው ነገር ምንድነው? እነዚህ ሰዎች የሚያቀርቡትን ምርት በተመጣጣኝ ዋጋ እንዲሸጡ ቅድም ያልኩት የምንድነው የነጻ ገበያ ውድድር ተግባራዊ እንዲደረግ የሸማቾች ማህበርና የመሰረታዊ ማህበራት ትልቅ ሚና አላቸው። ለምሳሌ ጤፍን ከዝኖ ያስቀመጠ ነጋዴ ዋጋን ከላይ ሰቅሎ ሲጠራ ቢሆን በጎን በህብረት ስራ ማህበርና በሸማቾች ማህበር በኩል በማቅረብ ዋጋውን በማውረድ ሳይወዱ በግዱ በገበያው ውስጥ የሚወዳደሩበት ሁኔታና ዋጋቸውን የሚያሻሽሉበት ሁኔታ እንዲፈጠርም እየሰራና ያለ ነው። ስለዚህ የህግ ተጠያቂነትን በጎን ከዛ ደግሞ በተመሳሳይ ሁኔታ ዋጋውን ወደ ኖርማል መገበያ ዋጋ እንዲመለስ ለማድረግ ባልኩት አግባብ ክትትልና ቁጥጥር እየተደረገ ያለበት ሁኔታ እናያለን። በመጠንም በይዘትም ምርቶችን ማቅረብ ይችሉ እነዚህ ሸማች ህብረት ስራ ማህበራት ቢጠናከሩ አንድም ችግሩን ለመቅረፍ አይነተኛ ዘዴ እንደሆነ ይታወቃል። ግን ምን ያህል ውጤታማ ናቸው እነሱ? አሁን የህብረተሰቡ የሚፈልጋቸውን ምርቶችና ፍጆታ እቃዎች በተመጣጣኝ ዋጋ ብቻም አይደለም በሚፈለገው መጠን ልክ በማቅረብ በኩል ውስንነት አለ ብሎ መውሰድ ይቻላል። ከዚህ አኳያ አንዱና ትልቁ ነገር የካፒታል ውስንነት ያጋጥማቸዋል። ሁለተኛው ነገር ደግሞ የአባላቸውን ወይም የህብረተሰቡን ፍላጎት ላይ ትኩረት አድርገው በማቅረብ በኩል ውስንነት ይገጥማል። ሶስተኛው ደግሞ እነዚህ አከፋፋይ የሚባሉትና አምራች ኢንዱስትሪዎች ወይም ፋብሪካዎች ጋር ጥብቅ የሆነ ትስስር በመፍጠር በኩል በሚፈልጉት መጠን ልክ ከነዚህ አከፋፋዮች ወይም አምራች ኢንዱስትሪዎች ጋር ያለማግኘትም ምርቶችን በብቃትና በመጠን ያለማግኘት ችግር ያጋጥማል። እንግዲህ እነዚህን ችግሮች ለመቅረፍ አሁን በቅርቡ ቅድም ለመግለጽ የሞከርኩት በዞን ደረጃ ያለ የመንግስት ሰራተኛው የሸማቾች ማህበር በቀጥታ ከዳቦ ዱቄት አምራች ኢንዱስትሪዎች ጋራ እንዲዋል አድርገን ነው ማቅረብ የቻልነው ማለት ነው። ለምሳሌ ከአንድ ኩንታል እስከ 400 ብር ድረስ ቅናሽ ነው ማቅረብ የቻለው ተብሎ መውሰድ ይቻላል። ስለዚህ እንደተባለው እነዚህ አምራች ድርጅቶች ጋር በእኛ በመንግስት በኩል ድጋፍ እንዲጻፍላቸው እና እንዲደርሳቸው ለማድረግ እና እንዲያገኙ ለማድረግ ጥረት ይደረጋል። የካፒታል አቅማቸውን ደግሞ ቅድም ባልኩት ከመንግስትም ሪቮልቭ የሚያደርግን ከራሳቸው ካፒታል በተጨማሪ ከመንግስት ሪቮልቭ የሚያደርግ ገንዘብን በብድር በመስጠትም ጭምር የካፒታል አቅማቸውንም ለማሻሻል ከአምራች ኢንዱስትሪዎች ጋር ደግሞ ተጻጽፎ በህጋዊ መንገድ ቅድሚያ እንዲሰጣቸው ለማድረግ ስራ እየሰራን ያለንበት ሁኔታ ነው ያለው። እንዳልከው ግን እነዚህ ችግሮች ስላሉ አሁንም በተሟላና በተፈለገው ልክ ይህን ኑሮውን ለማሻሻል የሚያስችል በመጠንም በዋጋ ጥራትም በምንም ደረጃ ችግሩን ሙሉ በሙሉ ተቀርፏል ማለት አይቻልም። ጅምሮች አሉ። እሱን የበለጠ አጠናክረን እንቀጥላለን የሚል ሀሳብ ስላለኝ አገልግሎት አሰጣጡን ለማሻሻል እየሰራችሁት ያለ ስራ
እሺ እንግዲህ አገልግሎት አሰጣጡን ለማሻሻል እየሰራን ያለ ስራ ምንድነው? ያው የመንግስት ተቋማት የተቋቋሙት በየደረጃ ያለ አመራር እና ሲቪል ሰርቫንት የተቋቋመው የማህበረሰቡን መሰረታዊ የሆኑ ጥያቄዎችን ሊመልስ የሚችል አገልግሎት ለመስጠት ታሳቢ ተደርጎ ነው። በዚህ መሰረት እንግዲህ በዛም ሆነ በዚህ በአመራሩም በሰራተኛውም ዘንድ የሚጠበቅበትን ኃላፊነትና ተልዕኮ በውል ተገንዝቦ በቀናነት እና በታማኝነት ህብረተሰቡን በማገልገል በኩል ሰፊ የሆነ ችግር አለ ተብሎ ይወሰዳል። እንግዲህ ይህን ለማሻሻል ትልቁ ነገር አመራሩ ስልጣና ሰልጥኗል። በቅርቡ በፌደራል ደረጃ በተዘጋጀ የአመራር ስልጠና ሁሉን አመራር እንዲያልፍ በስልጠናው ለማድረግ ጥረት ተደርጓል። በዛ ላይ ሰፊ የሆነ የአመለካከት ችግሮች፣ የክህሎት ችግሮችና የእውቀት ጋፖችን ለመሙላት ጥረት ተደርጓል እና በዛ ልክ ደግሞ ቁርጠኛ ሆኖ እንዲያገለግልም ኮሚትመንት ውስጥ ገብቶ የመጣ አመራር ነው ያለን። እንግዲህ ከተመለሰ ጀምሮ መንግስት ሰራተኛውንም በሲቪል ሰርቪስ ሪፎርም ዙሪያ ላይ ስልጠና እንዲያገኝ ጥረት የተደረገበት ሁኔታ ነው ያለው። ወደፊትም ይሄ ስልጠና ተጠናክሮ የሚቀጥልበትና አዳዲስ አሰራሮች እና መልሶ የማደራጀት ስራም ጭምር ይሰራል። እንግዲህ ይሄ በውጤት ተኮር ስርዓት መሰረት እንዲመዘን እና ሰው በስራው ልክ እንዲበረታታ በስራው ልክ ባልሰራው ልክ ደግሞ እንዲጠየቅ የሚያስችል የአሰራር ስርዓትን ዘርግቶ የክትትልና ቁጥጥር ስርዓት እንዲዘረጋ ጥረት እየተደረገ ነው ያለው። በዛ መሰረት እንግዲህ ስራን ቆጥሮ በመስጠት ሰራተኛው ሙሉ ጊዜውን በመንግስት የስራ ስርዓት እንዲያሳልፍ ለማድረግ እና በአስተሳሰብም በእውቀትም በክህሎትም ያሉ ጋፖችን እንዲጠቡ የእርስ በርስ መደጋገፍ፣ መማማር፣ መወያየት፣ መገነባባት ዋነኛ አቅጣጫዎች ተደርገው በየሳምንቱ በልማት ቡድን በሚባል ደረጃ በየወሩ ደግሞ በጠቅላላ ስራን እንደ ተቋም በመገምገም ሚናቸው ጎልቶ እንዲወጣ እና አገልግሎት አሰጣጡ እንዲሻሻል ጥረት እየተደረገ ነው ያለው። ግን በዛ ደረጃ አሁንም ሙሉ በሙሉ ህብረተሰቡ በመንግስት አገልግሎት አሰጣጥ የርካታ ደረጃ ላይ ደርሷል ማለት አይቻልም። እነዚህን የተጀማመሩ ጅምሮችን በማጠናከር ወደፊት አገልግሎት አሰጣጣችንን በተሻለ ደረጃ እናሻሽላለን ብለን እየሰራን እንገኛለን። ወቅታዊ ዝግጅታችንን እየተከታተላችሁ ትገኛላችሁ። ክቡራን ተመልካቾቻችን ቆይታ ያደረግን ያለ ነው ከሰሜን ወሎ ዞን ዋና አስተዳዳሪ አቶ አራጌ መርጋ ነው። የልማትና የመልካም አስተዳደር ስራዎች እንዲሁም ህብረተሰቡ የሚያነሳቸው ተደጋጋሚ ጥያቄዎችን እንዴት እየመለሳችሁ ነው ይላል። እኛም ጥያቄዎችን እያነሳን አሁንም እንቀጥላለን። እናንተም ከኛ ጋር ሁኑ። ዞኑ እንግዲህ የላሊበላ ውቅር አብያተ ክርስቲያናትን ጨምሮ በርካታ ተፈጥሯዊና ጥንታዊ ቅርሶች መገኛም ጭምር ነው። ነገር ግን በተደጋጋሚ ግጭቶች ይከሰታሉ። አሁንም የጸጥታ መደፍረስ ችግሮች አሉና ቅርሶቹ ያሉበት ሁኔታ ምን ይመስላል? እናንተስ በቅርበት እንዴት ነው እየተከታተላችሁ ያላችሁት? ዞናችን የቅዱስ ላሊበላ አብያተ ቤተክርስቲያንን ጨምሮ የተለያዩ ብርቅዬ የሆኑ የዱር አራዊትም የሚገኙበት ለምሳሌ እንደ አቡነ ዮሴፍ አባይ ጋራ ግዳን ወረዳ አካባቢ ከፍተኛ ባሉ ተራራዎች ቀይ ቀበሮ ጭምርም የሚገኝበት፣ ሌሎች የፍልውሃ እና ማዕድን ነባር የሃይማኖት ገዳማት ለምሳሌ ጋሸና አካባቢ ዳግማዊ ላሊበላ በሚል ፍልፍል ቤተክርስቲያን በቅርቡ ያለበት እና አቡነ አሮን መቄት ወረዳ እንደዚሁ ያለበት እና በርካታ ገዳማት እና ታሪካዊ ቅርሶች የሚገኙበት ዞን ነው። እነዚህን ታሳቢ ተደርጎ የቱሪዝም ኢኮኖሚን መሳብ የሚያስችል እና በቱሪዝም ኢኮኖሚው ላይ ህዝባችን እና ዞናችንን ማሻሻል፣ መለወጥ፣ ከሌላው ዓለም ጋር ማስተሳሰር የሚያስችልበት ሁኔታ እና እድል ነው ያለን። ከዚህ ጋር ተያይዞ እንግዲህ የቅዱስ ላሊበላ በባለፈው በውሃ ጦርነት አሁንም በቅርቡ ካለው
እድሜውን እየቆጠረ የደረሰበት ካለው ጉዳት ጋር ተያይዞ በባለፈው ክቡር ጠቅላይ ሚኒስትራችን ተገኝቶ ጉዳቱን ለመታደግ ከፈረንሳይ መንግስት ጋር የጀመሩት ስራ አለ። ጥገናውን ለማድረግ እሱን ጥገና ለመጀመር ሲባል አሁን ጦርነት የሰበሰበ ግጭት በማጋጠሙ ምክንያት እሱን ለማስቀጠል አሁንም ጥረት እየተደረገ ያለበት ሁኔታ ነው ያለው። እንግዲህ ከዛ በፊትም ወደ 17 ኢኮቱሪዝሞች በዞናችን የተለዩበት ሁኔታ ነው ያለው። ለምሳሌ አቡነ ዮሴፍ ዝቂት የአባይ ጋራ ተራራ ላይ ያለው በሳይንስና ቴክኖሎጂ ዘርፉ በኩል መንገድ መሰረተ ልማት በመስራት ቱሪስቶች ወደዛ አካባቢ የሚገናኙበትና ከሌላው ወረዳን ከወረዳ ለማስተሳሰር ሰፊ ስራ የተጀመረበት ሁኔታ ነው የነበረው። እንግዲህ እነሱ ተጀምረው ያልተጠናቀቁበት ሁኔታ ነው ያለው። እሱን እንዲጠናቀቅ ለሚመለከተው የፌደራል መንግስትም በክልል በኩልም ጥረት እየተደረገ ያለበት ሁኔታ ነው ያለው። እንግዲህ የወደሙ የቱሪዝም ማዕከል በተለይም ደግሞ እነዚህ የቱሪስት የሚያርፍባቸው ሎጂ ሆቴሎች ሌሎች መሰረተ ልማቶችንም ጭምር ተለይተው ጥገና እንዲደረግላቸው እየተደረገ ያለበት ሁኔታ ነው ያለው። እስካሁን እንግዲህ ወደ 1350 በላይ አገልግሎት ሰጪ ተቋማት በተለይ ከቱሪዝሙ ጋር በተያያዘ የነበረባቸው ውድመትና ኪሳራ አጥንተው እንደገና አሟልተው ሰፊ የሆነ የሥራ ዕድል ፈጠራውን የኢኮኖሚ የማነቃቃቱ ሥራ ላይ ትኩረት አድርገን እየሰራን ያለ ነው። በቅርቡ የቅዱስ ላሊበላን እና የጌታችን ኢየሱስ ክርስቶስ የልደት በዓልን ታኅሳስ 29 ቀን በላሊበላ ከተማ እንግዲህ የውጭ ቱሪስቶችም በተገኙበት የሀገር ውስጥ እንግዶችም ባሉበትና መመኑ በተገኘበት ትልልቅ የሃይማኖት አባቶች ወደ 4 ጳጳሳት በተገኙበት በክልልና በዞን አመራሮችም ጭምር በዓሉን በደማቅ ሁኔታ ለማክበር የተቻለበት ሁኔታ ተፈጥሯል። ስለዚህ የአንጻራዊ ሰላም መፈጠሩ በራሱ ለቱሪዝም ሴክተሩ ትልቅ የሆነ አስተዋጽኦ እንዳለና ከውጭ አካባቢ እየመጡ የሚጎበኙ ሰዎችም ጥያቄ እያቀረቡና ፈቃደኛ ሆነው እየመጡ ያሉበት ሁኔታ ነው ያለው። እንግዲህ አሁን ሙሉ በሙሉ ሰላሙ ሲረጋጋና ሲረጋገጥ በዞናችን በቱሪዝም ዘርፉ በኩል ከፍተኛ የሆነ የኢኮኖሚ ማነቃቃት ስራ ውስጥ ሊገባ እንደሚችልና ሚናውም ቀላል እንዳልሆነ የተረዳንበት ሁኔታ ነው ያለው። አሁን ካነሷቸው በርካታ የቱሪስት መዳረሻዎችንም እየዘረዘሩ ነውና ከዚህ ሀብት የዞኑ ማህበረሰብ በሚፈልገው ልክ ተጠቃሚ ሆኗል ማለት እንችላለን? ከተጠቃሚነት አኳያ ስናየው አልሞስት የላሊበላን አካባቢ ህዝብ ስንመለከተው በአብዛኛው ብሎ መውሰድ ይቻላል ከቱሪዝም በሚገኘው ሀብት ነው በቃ ተጠቃሚነቱ ጉልህ ድርሻ አለው ብሎ መውሰድ የሚቻልበት ሁኔታ ነው ያለው። እንግዲህ ከቱሪዝሙ በቀጥታ የሚሆን በተዘዋሪ የሚጠቀሙ የህብረተሰብ ክፍል ጥሩ ነው፣ ብዙ ነው። አስጎብኝ አለ፣ የአገልግሎት ሰጪ ሆቴሎችና ሬስቶራንቶች አሉ፣ የበቅሎ ማህበር የምንላቸው አሉ፣ በዛ ልክ ምግብ አቅራቢዎች አሉ፣ የትራንስፖርት አገልግሎት አለ። ሁሉን ደምረን ስናይ በቀጥታም ሆነ በተዘዋሪ የተጠቃሚ ህብረተሰብ ከፍተኛ ነው ብሎ መውሰድ የሚቻልበት ሁኔታ ነው ያለው። ይህ ብቻ አይደለም። ቱሪስት ወደ እነዚህ አካባቢዎች በሚንቀሳቀስበት ወቅት ለምሳሌ ጎንደር ሊሆን ይችላል፣ ከባህር ዳር ሊሆን ይችላል፣ ከአዲስ አበባ ሊሆን ይችላል፣ መነሻቸውን ከኮምቦልቻ አየር ማረፊያም ሊሆን ይችላል። ከሱ ጀምሮ ያለው የሚያርፉባቸው ሆቴሎች እና የሚደርሱባቸውም ጭምር ሁሉን አቀፍ የሆነ ጠቀሜታ ነው ያለው ብሎ መውሰድ የሚቻልበት ነገር ነው ያለው እና ይሄ ነው በደጋማው ቅድም እንዳልነው የቀይ ቀበሮን እና የዚህ የአቡነ ዮሴፍ ዝጊት አባይ ጋራ አካባቢ ያለው ቱሪስቶች ከመጡ በበቅሎ ነው እዛ አካባቢ የሚሄዱ። ስለዚህ በዛ ላይ የበቅሎ ማህበር ተደራጅተው የሚሰሩ አርሶ አደሮች ከፍተኛ የሆነ ጠቀሜታ እና እንትን አሉ። እንግዲህ ብዙ የሆቴል አስተናጋጆች ጎብኚዎች ስላሉ ብዙ ነው ለመውሰድ ይቻላል እና ከዚህ አኳያ ነው ቱሪዝም ለእኛ ዞን የሚሰጠው አገልግሎት ኢኮኖሚያዊ ጠቀሜታ ቀላል ግምት የሚሰጠው አይደለም የምንለው። ከዞኑ ውስጥ ብቻም ሳይሆን
ወደ ዞኑ ከመግባት ጀምሮ በትልልቅ ያገራችን ከተሞችና ክልላችን ከተሞችም ጭምር ያረፉ ስለሆነ ቱሪስቶች ፍሎ የሚያረጉት በዚህ መሰረት አድማሱ ሰፊ ነው ብሎ መሰል ይችላል። ላስታላ ሊበላና አይናቡግን አካባቢ የከፍተኛ የሆነ የማር ምርት እንዳለ ይታወቃል። የማር ሙዚየምም ተገንብቶ ነበርና ነገር ግን ውጤታማ መሆን አልቻለም። ወደ ስራም መግባት አልቻለም። ለምንድን ነው ወደ ስራ መግባት ያልቻለው? በዞናችን እንግዲህ በሁለት ቀጠና ብለን ወስደናል። በቆላማና በደጋማ አካባቢዎች የግብርና ክፍለ ኢኮኖሚ ታሳቢ ተደርጎ ህብረተሰባችን ተጠቅ እንደ ኢኮሎጂ ተጠቃሚ ለማድረግ ስራዎች ሲሰሩ የቆዩበት ሁኔታ ነው ያለው ባለፉት አመታት። ከዚህ አኳያ አሁን አንዱና ትልቁ ነገር በሀገራችን ብሎም በአለም ደረጃ የሚታወቀው የላስታ ላሊበላ መቄት እና ሰቆጣ አካባቢ ያለ ማር ፍጹም ንጹህ የሆነ ወለላ የሆነ ማር ነው። ፖቴንሻል በዛ ላይ ከፍተኛ የሆነበት ሁኔታ ነው ያለው። ከዚህ ጋር ተያይዞ እንግዲህ የሰቆጣን የቡግናን ላስታ ላሊበላን መቄት ከፍተኛ የሆነ ማር አምራች አካባቢዎች እንደመሆናቸው መጠን የነሱን አቅም ታሳቢ በማድረግ በባለፉት አመታት ላሊበላ ላይ የማር ሙዚየም፣ ወልዲያ ላይ ደግሞ የማር ማቀነባበሪያ ኢንዱስትሪ ተቋቁሞ የቆየበት ሁኔታ ነው ያለውና ይህን ታሳቢ ተደርጎ አርሶ አደሩ ማህበር እየተደራጀ የለሙ በተፈጥሮ ሀብት ልማት የለሙ ተራራዎችን ለተደራጁ ወጣቶች በመስጠት ዘመናዊ በሆነ አግባብ የነማንደ ስራ እየተሰራበት ሁኔታ እንዳለና ከሱ ጋር በተያያዘ በማር ምርትም ከፍተኛ የሆነ ስራ እየተሰራ የቆየበት ነው የነበረው። ይህን ታሳቢ ተደርጎ እንግዲህ በወልዲያ ከተማ የሚገኘው የማር ሙዚየምም ማር ማምረት ጀምሮ ነበር ብሎ መውሰድ ይቻላል። እሱ ጀምሮ ሌሎች የገበያ ትስስር እየተፈጠረ ባለበት ሁኔታ በወልዲያን አካባቢ የስራ ዕድል የተፈጠረበት ሁኔታ ነበር። በህወሓት ወረራ ወቅት ግን የማር ማምረቻና ማቀነባበሪያው ኢንዱስትሪ በከፍተኛ ሁኔታ የተዘረፈበት ሁኔታ ነው ያለው። ማሽነሪዎቹም ወድመዋል፣ ተዘርፈዋል። በዛው ልክ በዛው ውስጥ የነበሩ የማር ምርቶችም ጭምር የተዘረፉበት ሁኔታ እና ለኪሳራ ተዳርጎ የቆየበት ሁኔታ አጋጥሟል። ይህን ታሳቢ ተደርጎ ውድመቱ ኪሳራው ተጠንቶ ለክልል መንግስትም የቀረበበት ሁኔታ ነው ያለው። እሱን እንግዲህ በቀረበው የመልሶ ማቋቋም እቅድ ውስጥ አብሮ ተካቶ የሚታይ ነገር ነው የሚሆነው። ከዚህ ጋር በተያያዘ እንግዲህ በጥሩ ሁኔታ ተነሳስቶ እና ተነቃቅቶ የነበረውን የማር ማምረት ሁኔታ ወደ መቀዛቀስ ደረጃ አስገብቶታል ብሎ መውሰድ ይቻላል። ከዛ ባለፈም አሁን ተገቢው ነው የነ የግብርና ኤክስቴንሽን እና የመደጋገፍ አርሶ አደሩን ቀድሞ የነበረው ልምዱን የበለጠ አጠናክሮ አስፈላጊ የሆኑ ግብዓቶችን በማቅረብ አርሶ አደሩን በአስተሳሰብ እና በእውቀት በሙያ ድጋፍ ተገቢውን የሆነ አገልግሎት እየሰጠ ነው አይደለም ብሎ መውሰድ ይቻላል። ከዚህ አኳያ ተቀዛቅዞብናል። ይሄ የፈጠረው ደግሞ አሁንም ይሄ በክልላችን የተፈጠረው ግጭት አንዱ ነው። ባለሙያ እንደተፈለገ በተለያዩ አካባቢዎች ወጥቶ ለማህበረሰቡ ወይም ለአርሶ አደሩ ተገቢ የሆነ የግብርና ኤክስቴንሽን እና ሙያ ድጋፍ በመስጠት በኩል ጋፕ ተፈጥሮ መቆየቱና ቅድም እንዳልነው ደግሞ ምርቶችን በተሻለ ሁኔታ ፕሮሰስ ለማድረግ በማምረቻ ኢንዱስትሪው ላይ የደረሰው ውድመትና ኪሳራ ነው ያዳከመን የሚል እንትን ያለና ከዛ አኳያ ይሄንን ጥሩ ልምዳችንን እንደገና መልሰን አጠናክረን ወደ ስራ መግባት እንደሚጠበቅብን ነው የለየ ነው። ዞኑ ከአፋርና ከትግራይ ክልሎች በቅርበት ይዋሰናል። የንግድና የማህበረሰብ ግንኙነት በማጠናከር በኩል ምንድን ነው እየተሰራ ያለው? እንደ ዞን እንደተባለው ዞናችን ትግራይ ክልልና ከአፋር ክልል የሚዋሰን ክልል ነው። ፍቅርና አንድነታችን እያስተሳሰር የመጣንበት ሁኔታ ነው ያለው። በዚህ መሰረት እስካሁን ከአፋር ክልል እህትና ወንድሞች ህዝቦች ጋር ፍጹም የሆነ አንድነትና ፍቅር ነው ያለን ብሎ መውሰድ ይቻላል። በግጦሽ፣ በውሃ፣ በእንዲህ አይነት ነገሮች ግጭቶች አልፎ አልፎ ይከሰቱ የነበሩበት ሁኔታ ነው የነበረውና
نسون داي كساتو بغارا متقماچو بغارا يتتقمو يتفطروات الناس صغاوچ اندمونهاچو متن لهولاچو بغارا يتتقمو باچو كزي غا بتايزي يمتو غچيتوچن على مغباباتوچ دغمو يرس برس مراراقن قرانين ليفطر يميچل يهوت سواتنتن يمسكفلنا بايكونوميا بمحبراينا ببحالاي نابوند ماماچنت تسسرم لاي መጥፎን አናሉ ታይታጽሞ እንደ ሊያሳድር እንደሚችል በመግባባት በአካባቢ የጋራ ኮሚቴ የሰላም ኮሚቴ የሚባሉ አሉ። የአካባቢ ሽማግሌዎች አሉ። የመንግስት የጸጥታ አመራሮች እና ኮሚቴዎች አሉ። ከነሱ ጋር በየጊዜው እየተገናኙ ውይይት በማድረግ ችግሮች ሲከሰቱ ደግሞ ወዳውኑ መፍትሄ በመስጠት ተግባብተን እየቀጠልን ያለንበት ሁኔታ ነው ያለው። ካፋር ጋር በተያያዘ ይሄ ነው። ይህ በመሆኑ ደግሞ አንፍስም የሆነ ማህበራዊ ትስስራችን ጥሩ ነው። ኢኮኖሚያዊ ተጠቃሚነታችንንም በዛ ልክ ነው። ማንኛውም እንቅስቃሴ ሁሉ በነጻነት አመራሩ ህዝቡ በክልሉ ውስጥ በነጻነት የመንቀሳቀስ እድል ሁሉ ተፈጥሮ ነው ያለውና በዛ አግባብ ነው ያስከተልን እንደገኘው። ከትግራይ ህዝብ ከላል ህዝብም ጋር አሁን ማንኛውንም አይነት የኢኮኖሚ ትስስርና እንቅስቃሴ በነጻነት የሚገባበት የሚወጣበት ሁኔታ ተፈጥሯል። ማንኛውም ከክልላችን እና ከዞናችን የሚገኙ ወደ ትግራይ ክልል የሚገቡ ምርቶችን በነጻነት ወደ ትግራይ ክልል ይገባሉ። ከትግራይ ክልል የሚመጡ የፋብሪካ ውጤቶች ለምሳሌ ሲሚንቶና ቆርቆሮ፣ ምስማር እነዚህ የመሳሰሉት ደግሞ ወደ አማራ ክልልና ወደ ሌሎች የኢትዮጵያ ክፍሎች የሚደርሱበት ሁኔታ ተፈጥሯልና ሰላሙ በመሆኑ የሁለቱ ክልሎች ህዝቦች በጋራ በኢኮኖሚው በማህበራዊ ትስስርም እንዲኖር እንቅስቃሴዎች በኖርማል ሁኔታ እየተካሄደ ያለበት ነገር ተፈጥሮ ነው ያለው። መልካም አቶራጊ የመጨረሻ ጥያቄ የሚሆነው የኑሮ ውድነት አለ፣ ሌሎችም በርካታ ዜጎች የሚያነሷቸው ጥያቄዎች አሉና እርሶ በዚህ የሐላፊነት ቆይታ ጊዜው እነዚህን ችግሮች ለመፍታት ምንድነው ያቀዱት? ዞናችንና የዞናችን ህዝብ በዚህ ተደጋጋሚ በድርቅ ከመመታትና ከጦርነት ጋር በተያያዘ በከፍተኛ ሁኔታ ለድህነት የተጋለጠ በርካታ የሆኑ ማህበራዊ ኢኮኖሚያዊ ችግሮችና ጫናዎች ውስጥ የገባ ህዝብ ነው። እንግዲህ ይሄንን ተረድቶ አሁን በተለይም ደግሞ በቅርቡ በክልላችን እና በዞናችን በተፈጠረው ግጭትና ለመግባባት ጋር ተያይዞ አብዛኛዎቹ ክልሎቻችንና አብዛኛዎቹ የመልማት እድሎቻችን ተስተጓጉሎ በመቆየታቸው ምክንያት የምርት መቀነስም አጋጥሟል። ስለዚህ ይሄንን ለችግር የተጋለጠ ህዝብ በዚህ በመኸር ሰብል ግምገማ ውጤት መሰረት ተደርጎ ለጉዳት የተጋለጠውን ለለት ምግብ ችግር የተጋለጠውን ህብረተሰብ ክፍል እርዳታ ያቀርብን ነው። ከዛ ውጪ ግን ዋናው አሁን ለችግር የተጋለጠውን ማህበረሰብ ሌላውም በአርሶ አደሩ ምርት ላይ ህይወቱ የተመሰረተው ነጋዴውና ሌላውም ህብረተሰብ ክፍል ደግሞ ያለውን ኑሮ ጫና ሊቋቋም እንዲችል በጋ መስኖ ልማት እቅዳችንን በስፋት ውጤታማ ለማድረግ ስራ እየሰራን ያለ ነው። ከምንም በላይ ሰላም ወሳኝ ነው። ሰላምን ዘላቂ የማድረግ ጉዳይ መንግስት በጀመረው አግባብ እና ህዝቡም ጋር በተደረሰበት ስምምነት መሰረት በሰላማዊ መንገድ የሚፈታበት ሁኔታ ነው የመጀመሪያ አማራጭ እየወሰድን ያለ ነው። ዞናችንንና ክልላችንን ዘላቂ ወደ ሆነ ሰላም ሁኔታ ውስጥ ካስገባን ከሌላ አካባቢ የሚመጣ ምርትንም ከኛ ማካይ የሚወጣ ምርትንም በወቅቱ እና በመፈልገው መጠንና ጊዜ ማድረስ ከተቻለ የኑሮ ውድነቱን እየቀነስን እንሄዳለን። ሰላምን ተጠቅመን ደግሞ ነጻ የሆነ የምርት ዝውውር እድል ማመቻቸትና መፍጠር ይቻላል ነው ይሄን ቁጥር የህብረተሰባችንን ችግር ፈታን እንሄዳለን የሚል ሐሳብ ነው ያለን። ከዚህ ውጭ በውሃም በመሰረተ ልማትም በትምህርትም በግብርና በስራ እድልም ላይ ያቀርናቸው ችግሮች አሉ። እነዚህ ሁሉ ሄዶ የህብረተሰብ ጥያቄዎችና ችግሮች ናቸው። ስለዚህ እነዚህን ችግሮች አሁን መፍታት የሚቻለው በዞናችን ፍጹም የሆነ ሰላም መፍጠር ስንችል እንደሆነ በማወቅ ከዚህ ጋር በተያያዘ ህብረተሰቡ
ለሰላሙ ቅድሚያ በመስጠት የታቀዱ ቅዶችን ተግባራዊ ያደረግ ከልማቱ ህብረተሰቡ ተጠቃሚ የሚሆንበት ሁኔታ እንፈጥራለን ብለን ነው በስፋት እየሰራን ያለነው። በአሁኑ ሰዓት የዞናችን መሰረታዊ የሆነው ጥያቄ እንደተባለው የድህነት ጉዳይ፣ የኑሮ ውድነት ጉዳይ፣ የመልካም አስተዳደር ችግሮች፣ የአገልግሎት አሰጣጥ ችግሮች፣ የሥራ አጥነት ችግሮች ናቸው ቅድሚያ የሚሰጡት። እነዚህን ችግሮች ደግሞ ለመፍታት ብቸኛው አማራጭ ጦርነት ሳይሆን ሰላማዊ ሁኔታ ፈጥሮ መንግስትና ህብረተሰቡ በተቀናጅቶ ተናቦ የታቀዱ ቅዶች ውጤት እንዲያመጡ መስራት ሲጠበቅብን ብቻ ነው። በዞናችን ውስጥ ያሉ የአማራ ጥያቄዎችና ሌሎች ጥያቄዎች ደግሞ ሊፈቱ የሚችሉት በውይይት በሰላም አማራጭና ከሌሎች ብሔር ብሔረሰቦች ጋር በጋራ በመሆን ኃይልን በሚያሰባስብ መንገድ እንጂ አንድነታችንን በሚለያይ በጥላቻ እና በእርስ በርስ ግጭት ፈጽሞ ሰላም ማረጋገጥ አይቻልም። የባሰ ኑሮ ውድነቱንም ልማቱንም ህይወትንም የሚያስቀጽፈን ደረጃ ላይ እንዳደርሱን አሁንም በሰከነ አግባብ ህብረተሰባችን ማስተዋል መስከንና ዘላቂ ሰላም እንዲመጣ የበኩሉን አስተዋጽኦ ማድረግ አለበት ያስባል። አቶ አረጌ መር የሰሜን ወሎ ዞን ዋና አስተዳዳሪ ለነበረን ቆይታ እጅግ አድርገን እናመሰግናለን። እሺ፣ እኔም አመሰግናለሁ ተስፋው። ኮራን ተመልካቾቻችን፣ የዛሬው ወቅታዊ መሰናዷችን የተከታተላችሁትን ይመስላል። ከሰሜን ወሎ ዞን ዋና አስተዳዳሪ አቶ አረጌ መር ጋር ነበር በልማትና የመልካም አስተዳደር ስራዎችን አስመልክቶ ቆይታ ያደረግነው። በካሜራው ሳምሶን ተዋበ፣ በዝግጅቱን የተስፋውን ታምር በጋራ በመሆን ነበር። በሌላ ወቅታዊ መሰናዶ እንገናኛለን። ሰላሙ ነው። Thank you.